ከቻላችሁ ይሄን ቪዲዮ በስርዓት እንድታዩትና እንድታዳምጡኝ እፈልጋለሁ። ለአብዛኞቻችሁ ይጠቅማል ብዬ ጭምቅ ያለ ሐሳብ ነው ይዤላችሁ የመጣሁት ተማሪ ለሆናችሁ በሙሉ ማለት ነው። የተለያዩ አሳይመንቶች፣ ሆምወርኮች እንዲሁም ደግሞ ፕሮጀክቶችና የመመረቂያ ጽሁፍ ሲሰጣችሁ እንዴት አድርጋችሁ በቀላሉ መስራት እንደምትችሉ እና ፕሮብሌሙን አንደርስታንድ በማድረግ ሶሉሽኑን እንዴት በቀላሉ ማግኘት እንደምትችሉ አፕሮቻችሁ ምን መምሰል እንዳለበትና እንዴት ውጤታማ መሆን እንዳለባችሁ ባጭሩ ነው የማስረዳችሁ። ከብዙዎች ጥያቄ ሁለት ወይም ደግሞ ሶስት ጥያቄዎችን ይዤላችሁ መጥቻለሁ። ሳማራይዝ አድርጌ ከዋነኝ ከዩኒቨርሳል ቲዩብ ለዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። በጊዜው የምንልካችሁ ትምህርታዊ ቪዲዮዎች እንድርሷችሁ ኢንስክሪፕሽን ሳይን ተጫኑ። ሐሳብ አስተያየታችሁንም አሁንም በኮሜንት ሴክሽን ጻፉልን። የተለያዩ ጥያቄዎች ካላችሁም በቴሌግራም ቻናላችን በቲክቶክ አካውንታችን ማስቀመጥ ትችላላችሁ። የመጀመሪያዎቹ እነዚህ ሁለት ጥያቄዎች አሳይመንት ናቸው ብዬ ባስብ ራይት አን አልጎሪዝም ሲዶ ኮድ ኤንድ ድራው ኤ ፍሎ ቻርት ቱ ፕሪንት ኤንድ ፋይንድ ኤ ፋቦኒክ ሲሪስ ፋቦኒክ ሲሪስን የሚሰራ አልጎሪዝም ሲዶ ኮድ ኤንድ ፍሎ ቻርቱን ስሩ ነው የሚለው የመጀመሪያው ጥያቄ። በነገራችን ላይ ይሄ ሳምፕል ነው። ዩሜቢ ሜካኒካል ኢንጂነሪንግ ትሆኑ ይችላሉ፣ ሶፍትዌር ኢንጂነሪንግ ትሆኑ ይችላላችሁ፣ አካውንቲንግ ኤንድ ፋይናንስ ተማሪዎች ልትሆኑ ይችላላችሁ። ኤኒ ኮሽን ማለት ነው። ጀስት ይሄን እንደ ሳምፕል ነው የጠየቁን ጥያቄ ያመጣውላችሁ እንጂ የተለያየ ጥያቄ እንዴት መስራት እንዳለባችሁ አፕሮቻችሁን ብቻ ነው የማሳያችሁ። ስለዚህ የዚህን ፋቦኒክ ሲሪስ አልጎሪዝም ሲዶ ኮድና ፍሎ ቻርቱን ስሩ ነው የመጀመሪያው ጥያቄ ማለት ነው። ይሄን ጥያቄ ለመስራት ወይም ደግሞ አልጎሪዝሙን ለመስራት ሲዶ ኮዱን ለመስራትና ፍሎ ቻርቱን ዲዛይን ለማድረግ ፈርስት ምንድነው ማድረግ ያለብን? how ፋቦኒክ ሲሪስ works ወይም ደግሞ what is ፋቦኒክ ሲሪስ by itself። ይሄን ለመረዳት ደግሞ አንድ ጥያቄ ሆምወርክ ወይም ደግሞ አሳይመንት ኦር ፕሮጀክት ሲሰጣችሁ ጀስት መጀመሪያ ተማራላችሁ ኮርሱን ማለት ነው። ከተማራችሁ በኋላ ኤግዛምፕሎችን ትሰራላችሁ። ኤግዛምፕሎችን ከሰራችሁ በኋላ ነው ኤክሰርሳይሶች የሚሰጧችሁ ማለት ነው። ፋቦኒክ ሲሪስ ምን ማለት እንደሆነ መጀመሪያ ክላስ ላይ ተምራችሁ ሊሆን ይችላል። ያንን ማቴሪያል በደንብ ሪፈር ማድረግ ይጠበቅባችኋል። ካልተማራችሁና ፋቦኒክ ሲሪስ ባይ ኢትሰልፍ ምን ማለት እንደሆነ ካልገባችሁ ወይም ደግሞ ፋርዘር አንደርስታንዲንግ አባውት ፋቦኒክ ሲሪስ የሚያስፈልጋችሁ ከሆነ እንዲሁም ያስፈልጋችኋል ልበል በአጠቃላይ what is ፋቦኒክ ሲሪስ ፋቦኒክ ሲሪስ ባይ ኢትሰልፍ ምንድነው? ጎግል ላይ ልክ እንደዚህ ሰርች ታደርጋላችሁ። ስለዚህ ፋቦኒክ ሲሪስ ሚኒንጉ ፎርሙላው ሪከርሽን ምን ማለት ነው? ፋቦኒክ ሲሪስ ይሄኛውን ክሊክ ታደርጉና ቤዚክ አንደርስታንዲንግ ይኖራችኋል። what is ፋቦኒክ ሲሪስ ፋቦኒክ ሲሪስ ማለት ምን ማለት ነው? how ፋቦኒክ ሲሪስ works የሚለው ኤግዛምፕሎች አሉ፣ ፎርሙላዎች አሉ። ቤዚክ አንደርስታንዲንግ ከዚህ ላይ እንዴት እንደሚሰራ መጀመሪያ ኮንሰፕቱን አንደርስታንድ ማድረግ አለባችሁ። ከዛም በኋላ አልጎሪዝም፣ ፍሎ ቻርት እንዲሁም ደግሞ ሲዶ ኮድ ለምሳሌ ፋክቶሪያል ሊሆን ይችላል፣ ዲግሪ ኦፍ ቴምፕሬቸር ቱ ዲግሪ ኦፍ ፋራናይት ሊሆን ይችላል፣ ዘ አቨሬጅ ኦፍ 3 ነምበርስ ሊሆን ይችላል፣ ካልኩሌተር ሊሆን ይችላል። የሰራችሁት ኤግዛምፕሎች ይኖራሉ ክላስ ላይ ማለት ነው። በዛ መልኩ ወረቀት ላይ በስክሪፕቶ ድራፍት አድርጉት እንዴት አንደርስታንድ እንዳደረጋችሁትና ዊዝን ዛት ኤግዛምፕል ወይም ደግሞ ፕሪቪየስሊ የሰራችኋቸው ኤግዛምፕሎች ካሁን ከተሰጣችሁ ኩዌስቸን ጋር በማዛመድ ፍሎ ቻርቱ ሲዶ ኮዱ እንዲሁም ደግሞ አልጎሪዝሙ ምን ሊሆን ይችላል የሚለውን የናንተን ኤክስፔክቴሽን እና አንደርስታንዲንግ ሌቭል በዛ ሜዠር አድርጉት። ፋቦኒክ ሲሪስ እንዴት እንደሚሰራ በዚህ መልኩ አንደርስታንድ ካረጋችሁ በኋላ ጥያቄዎችን ትገነጣጥሏቸዋላችሁ። ራይት አን አልጎሪዝም ፕሪንት ኤንድ ፋይንድ ፋቦኒክ ሲሪስ ፋቦኒክ ሲሪስ እንዴት እንደሚሰራ የሚያሳይ አልጎሪዝም ጻፍልኝ። ሁለተኛው ሲዶ ኮድ ቱ ፕሪንት ኤንድ ፋይንድ ፋቦኒክ ሲሪስ። ሶስተኛው ድራው ፍሎ ቻርት በወረቀት ድራፍት ወይም ደግሞ በተረዳነው መልኩ ከሞከርነው በኋላ እዚህ ላይ ጎግል መጣችሁ ራይት አን አልጎሪዝም ፕሪንት ኤንድ ፋይንድ ፋቦኒክ ሲሪስ ዘን ሰርች ታደርጋላችሁ። ቀጥታ ስትመጡ አልጎሪዝሙ እንዴት እንደሚሰራ ይሄው ስታርት ዘን እያለ እያንዳንዱን አስቀምጡላችኋል እዚህ ላይ ማለት ነው። ፋቦኒክ ሲሪስ ኢን C++ ፕሮግራሚንግ ይሄኛውን ክሊክ ብታደርጉትም ያሳያችኋል እንዴት እንደሚሰራ። የፋቦኒክ ሲሪስ ጀነሬት ሰብስኬንት ኦፍ ነምበር እዚህ ላይ ኤግዛምፕሎች አሉ። ከዛ ቀጥታ አልጎሪዝሙ ምን እንደሚመስል እዚህ ላይ አስቀምጠላችሁ
ስቴፕ ባይ ስቴፕ ማለት ነው ዊዝን ኤግዛምፕል ሲዶ ኮድ ምን መምሰል እንዳለበት እዛን ኢምፕሊሜንቴሽኑ ኤግዛምፕል በሲ ፕላስ ፕላስ ፕሮግራሚንግ ብናየው እዚህ ላይ ሁለቱን ላይ ያመጣው እንደውም አያይዞ ማለት ሲዶ ኮዱ አለ ፋቦኒክስ ሪትን እንዴት እንደሚሰራ አልጎሪዝሙ አለ ይሄን ተገለብጡትና አሁንም ድጋሚ አንደርስታንድ ታረጉታላችሁ በደንብ ኤግዛምፕሎችን እየሰጣችሁ ሪራይት ያደረጋችሁ የዚህኛው ቤዚክ አንደርስታንዲንግ ሊኖራችሁ ይገባል ኦኬ ስለዚህ ሲዶ ኮድን መጠየቅ አይተበቅብንም እዚህ ላይ ስላገኘን ዘን ድሮው ፍሎ ቻርቱ ግን እዛ ላይ የለም አሁንም ድጋሚ ጉግልን መጣን እንጠይቀዋለን ድሮው ፍሎ ቻርት ቱ ፕሪንት ኤንድ ፋይንድ ፋቦኒክስ ሬስ ፍሎ ቻርቱ ነው የምፈልገው ስለዚህ ቀጥታ ሰርች ሳረግ እዚህ ላይ መጣ መጀመሪያ ላይ ወይም ደግሞ እዚህ ላይ ኢሜጅስ የምትሏንኛውን ክሊክ ታደርጉና ዘን የተለያዩ ኢሜጆች ይመጡላችኋል እዚህ ላይ የሚመቻቹና ተዛማጅ የሆነውን መምረጥ ትችላላችሁ ለምሳሌ ፍሎ ቻርት ቱ ጀነሬት ይላል ይሄን ክሊክ አድርጌ ልየው ቱ ጀነሬት ፋቦኒክስ ሬስን ጀነሬት የሚያደርግ ፍሎ ቻርት አለ ማለት ነው ለምሳሌ እዚህ ጋር የተሰጡት ኤ ቢ ሲ ከዛ ላይ እናንተ የወሰዳችሁት ኤ ቢ ሲ ከሆነ ኤግዛምፕሉ ቀጥታ ይሄን መምረጥ ትችላላችሁ እዚህ ላይ ካልኩሌት ፋቦኒክስ ሬስ ነው ይሄን በተመሳሳይ ይሄኛው ነው መውሰድ ትችላላችሁ ይሄኛውም ልክ እንደዛ ነው ስለዚህ በዚህ መልኩ ጥያቄያችሁን አንደርስታንድ ማድረግ ትችላላችሁ ፋርዘር ኤክስፕላኔሽን ከፈለጋችሁም ይሄኛውን ክሊክ በማድረግ ቀጥታ ይወስዳችኋል ወደ ጉግል ማለት ነው እንዴት እንደሰራው ያንዳንዱን ስቴፕ ባይ ስቴፕ በዚህ መልኩ ያስረዳችኋል እዚህ ላይም ስትመጡ ጀስት ሲዶ ኮዱ አለ አልጎሪዝሙ አለ እንዴት እንደሰራ ኦቨርኦል ኦፕሬሽኑን በግልጽ ነው የሚያስረዳው ሶ በዚህ መልኩ ክሊርሊ የተለያዩ አሳይመንቶች ፕሮጀክቶች እና ሆምወርኮች ሲሰጧችሁ አንደርስታንድ አድርጉ ማለት ነው ከባድ አይደለም በጣም ከባድ መስሎ የሚታያችሁ የትኛው ስትሪም ብትሆኑ ኤቭሪ ሶሻል ኢንጂነሪንግ ቴክኖሎጂ ማንኛውም ብትሆኑ በዚህ መልኩ ጥያቄያችሁን ዩቲዩብ ላይ ጉግል ላይ እንዲሁም ደግሞ ኤአይ ቱሎች ላይ ቼክ ወይም ደግሞ ክሮስ ቼክ ማድረግ ትችላላችሁ አናዘር ኩዌስችን ራይት አን አልጎሪዝም ሲዶ ኮድ ኤንድ ድሮው ኤ ፍሎ ቻርት ቱ ካልኩሌት ካሽባክ እንዴት እንደሚሰራ ሲዶ ኮዱን አልጎሪዝሙና ፍሎ ቻርቱን ስሩ ነው የተባለው ይሄኛው ጥያቄ መጀመሪያ አሁንም አንደርስታንድ ማድረግ ያለባችሁ ካሽባክ እንዴት እንደሚሰራ እሱን እንዴት እንደሚሰራ ከስታርቲንግ እስከ ኢንዲንግ ወይም ደግሞ ከመጀመሪያው እስከ መጨረሻው የካሽባክን ኦፕሬሽን በደንብ አንደርስታንድ ካረጋችሁት አልጎሪዝሙን ሲዶ ኮዱንና ፍሎ ቻርቱን ድሮው ማድረግ ይቀላል ሃው ካሽ ኢት ወርክስ ወይም ደግሞ ካሽባክ ምንድነው what is ካሽባክ ብላችሁ ጉግል ላይ ሰርች ታደርጋላችሁ ካሽባክን እንዲሁም ደግሞ ዩቲዩብ ላይ ቲዩቶሪያሎችን ማየት ትችላላችሁ ክላስ ላይ ኤግዛምፕሉ ካልተሰጣችሁ ማለት ነው ወይም ደግሞ ስለ ካሽባክ ምንም አይነት ኮንሰፕት ከሌላችሁ ዘን algorithm of cashback pseudo code of cashback ፍሎ ቻርት ኦፍ ካሽባክ እያላችሁ አንድ በአንድ gemini.ai ወይም ደግሞ ራሱን ጉግልና ዩቲዩብን መጠየቅ ትችላላችሁ ለምሳሌ ድሮው ፍሎ ቻርት ቱ ካልኩሌት ካሽባክ እቺኛውን ብቻ ልውሰዳት ገንጥዬና ዘን እዚህ ጉግል ላይ ሰርች ላድርግ መጀመሪያ ላይ የመጣልኝ ይሄኛው ነው ፍሎ ቻርት ይልና የካሽባኩ ማለት ነው ይሄን ክሊክ ላድርጋው እዚህ ላይ እንደምታዩት አልጎሪዝም ቱ ካልኩሌት ካሽባክ ስቴፕ ባይ ስቴፕ እንዴት እንደሚሰራ አልጎሪዝሙ አለ ዘን ፍሎ ቻርቱ አለ አሁንም ይሄን በድጋሚ ክሊክ አድርጋዋለሁ እዛው ላይ ዘን የተለያዩ ኤግዛምፕሎች አሉ እዚህ ላይ ስትገቡ እኔ የምፈልገው ግን about cashback ብቻ ነው ማለት ነው ስለ ካሽባክ ብቻ ነው የምፈልገው ዘን እዚህ አካባቢ አሳልፌ ላሳያችሁ ይሄው አልጎሪዝም ቱ ካልኩሌት ዘ ካሽባክ እንዴት እንደሚሰራ ማብራሪያዎች አሉ ሚዩቱ ነው ለእናንተ ላይ ሰማችሁ ይችላል ሰርች ስታረጉት የምትሄድ ነው የሚሄደው ስለዚህ ፍሎ ቻርቱን በዚህ መልኩ ስቴፕ ባይ ስቴፕ እንዴት እንደሚሰራ ዲዛይን ያድርጋል ሶ ይሄን አንደርስታንድ አድርጎ ጀስት ሰርቶ ማስገባት ነው የሚጠበቅባችሁ ማንኛውም አሳይመንት ሆምወርክ እንዲሁም ፕሮጀክት ይሰጣችሁ በቀላሉ አንደርስታንድ ማድረግ ትችላላችሁ ሌላውና የመጨረሻው እንድትረዱኝ የምፈልገው ስለ መመረቂያ ጽሁፍ ወይም ደግሞ ስለ ቲሰስና ሪሰርች እየሰራችሁ ስላላችሁ ለምሳሌ ያክል prevalence and associated factor of mental health among Taiwan University students the case of cyber software engineering you may be agriculture ልትሆኑ ትችላላችሁ you may be software engineering ልትሆኑ ትችላላችሁ economics and accounting ልትሆኑ ትችላላችሁ I don't care about that one ስለዛ አይመለከተኝም ነገር ግን ለምሳሌ prevalence and associated factor of mental health among Taiwan University students ታይዋን ላይ የተሰራ ስለ prevalence and associated factor of mental health የተሰራ ኬዝ ስታዲ ወይም ደግሞ የመመረቂያ ጽሁፍ ላላገኝ ይችላል ነገር ግን ስለ prevalence and associated factor of mental health
ኢትዮጵያ ውስጥ ማለት ነው አዲስ አበባ፣ ባህር ዳር፣ ጅማ፣ መቀሌ እንዲሁም የመሳሰሉት ዩኒቨርሲቲዎች ላይ የተሰራ በጣም ብዙ የመመረቂያ ጽሁፎች እንዲሁም ደግሞ ሪሰርቾች ታገኛላችሁ በእርግጠኝነት የምነግራችሁ። ስለዚህ ምንድነው ማድረግ ያለባችሁ? ጀስት ይሄን ጥያቄ ቀጥታ ኮፒ ታደርጉና ጉግል ላይ ሰርች ታደርጋላችሁ። ሰርች ስታደርጉ ፕሪቫለንስ ኤንድ አውስተር ፋክተር ኦፍ ሜንታል ዲሳስተር አንደኛው ይሄ ፔፐር አላችሁ ኮመን ሜንታል ዲስኦርደር ኤንድ አውስተር ፋክተር ምን ይመስላል? ይሄም ተመሳሳይ ነው። ሌላው ሜንታል ሄልዝ ዲስኦርደር እዚህ ጋርም ስትመጡ ፕሪቫለንስ ኤንድ አውስተር ፋክተር ኦፍ ስትረስ ኤንድ አንክሲቲ ይሄም በተመሳሳይ ራሱ ታይትሉ ነው። ፕሪቫለንስ ኤንድ ፋክተር አሶሲኤትድ ዊዝ ብሎ በተመሳሳይ በጣም ብዙ ፔፐሮች አሉ እዛው ታይቱ ላይ የተሰሩ ማለት ነው። እነዚህ ፔፐሮች የተሰሩት ኢት ሜይ ቢ ጂማ፣ ኢት ሜይ ቢ አዲስ አበባ፣ ኢት ሜይ ቢ ዩኤስኤ፣ ኢት ሜይ ቢ አውስትራሊያ፣ ኢት ሜይ ቢ ካናዳ ባሉ ዩኒቨርሲቲዎች ሊሆን ይችላሉ። ስለዚህ ኦብጀክቲቫችን ተመሳሳይ ነው። እንዲሁም ደግሞ እነዛ የሰሩት ኢት ሜይ ኖት ቢ ሶፍትዌር ኢንጂነሪንግ ላይ ሊሆን ይችላል፣ ኢት ሜይ ቢ ኮምፒውተር ኢንጂነሪንግ ሊሆን ይችላል፣ ሜካኒካል ኢንጂነሪንግ ሊሆን ይችላል፣ አካውንቲንግ ላይ ሊሆን ይችላል፣ ወይም ደግሞ አግሪካልቸር ላይ ሊሆን ይችላል። ስለዚህ ያንን ኬዝ ወይም ደግሞ ቤዚክ ኮዙ ምንድነው የሚለውን አፕሮቻችሁ፣ ሜቶዶሎጂያችሁ፣ ፕሮብሌሙ፣ ጋፑ፣ ፊቸር ወርኩ እያንዳንዱ ኢንትሮዳክሽኑን እንዴት መስራት እንደምትችሉ አንድ በአንድ ለመረዳት መጀመሪያ ዲቴይል የሆነ ስተዲ ወይም ደግሞ ጥናት ይፈልጋል። ያ ማለት ምንድነው? ጀስት እነዚህን ዳውንሎድ ታደርጋላችሁ ክሊክ እያደረጋችሁ ዘንድ ዳውንሎድ ካደረጋችሁ በኋላ ማንበብ ነው የሚጠበቅባችሁ። ቁጭ ብላችሁ 24 ሰዓት ማንበብ አለባችሁ። ካላነበባችሁና ብዙ ካላያችሁ ራሱን ችሎ ሙሉ ለሙሉ ታይትሉን አስገብታችሁ እንዳለ 70-80 ወይም ደግሞ 90 ፔጅ ሰርቶ የሚሰጣችሁ ኤአይ ቱል የለም በእርግጠኝነት የሚነግራችሁ ማለት ነው። ነገር ግን እነዚህን ኤአይ ቱሎች ጋፑን፣ ፊቸር ወርኩን፣ ሜቶዶሎጂውን፣ ኢንትሮዳክሽኑን እያንዳንዱን ስቴፕ ባይ ስቴፕ ለመስራት እና ጋይድ እንዲያደርገን እንዲያግዘን ማድረግ ይቻላል። ዋናው የእናንተ ቴክኒካል አፕሮች ነው የሚወስነው ማለት ነው። በዛ መልኩ እንድትረዱኝ እፈልጋለሁ። ምናልባትም አሳይመንቶችን፣ ፕሮጀክቶችን፣ የመመረቂያ ጽሁፎችን እና ሪሰርቾችን እንሰራለን በዚህ ኮንታክት አድርጉን እያላችሁ ስልካችሁን የምታስቀምጡ አድሬሳችሁን የምታስቀምጡ ከዛ ብትቆጠቡ አሪፍ ነው ብዬ አስባለሁ። ምክንያቱም እነዚህ ልጆች በራሳቸው ነው ጎግል ማድረጉ ኤአይ ቱልን መጠቀሙ ሰርች ኢንጂኖችን ማወቃቸውና ፕሮብሌሙን ባይ ኢትሰልፍ አንደርስታንድ ማድረጋቸው ለልጆቹ ስለሚጠቅማቸውና እንዴት እንደሰሩት መጨረሻ ላይ ኤግዛማይን ወይም ደግሞ ኢቫሉዌት ሲደረጉ መመለስ የሚችሉት በራሳቸው አፕሮች መስራት ሲችሉ ብቻ ነው። እናንተም የምትሰሩ ልጆች እንደዛ እንዲሰሩላችሁ ባትጠብቁና ባትፈልጉ ደስ ይለኛል። ቤዚካሊ ግን ከአድቫይዘራችሁ ጋር ሞር ኮንታክት ብታደርጉ እንዲሁም ደግሞ አብራችሁ ከሚማሩ ተማሪዎች ጋር አፕሮቻችሁ ምን መምሰል እንዳለበት እነሱንም ብትጠይቁ እንዲሁም ሲኖሮቻችሁን ኮንታክት ብታደርጓቸውና ከአስተማሪዎቻችሁ ጋር ዳይሬክት የሆነ ሪሌሽን ቢኖራችሁ ከዛ ውጪ ግን ራሱ ኤአይ 24 ሰዓት ያለ ምንም ደከመኝ ሰለቸኝ ያለ ማለት የሚረዳችሁ እጅግ በጣም አሪፍ የሆነ ቱል ስለሆነ እሱን እንድትጠቀሙ ነው የምነግራችሁ። ከነዚህ ውጭ ከሆነባችሁና በጣም ስሬስ የሆነ ኩዌሽን ካላችሁ ስፔሲፊክ የሆነ ኩዌሽን ማለት ነው እኔንም በቴሌግራም ቻናል ላይ ገብታችሁ ማናገር ትችላላችሁ። በዚህ መልኩ አንደርስታንድ እንድታደርጉኝና እንድትረዱኝ እፈልጋለሁ። ጀስት ዋናው ግን የሰው ልጅ ውጤታማ ሊያደርገው የሚችለው አንደርላይን አድርጋችሁ ማየት ያለባችሁ ማንበብ ታነቡ ደግሞ ጀስት ዝም ብላችሁ ስግጥ ብላችሁ ሳይሆን ቴክኒካል አፕሮቻችሁን ማሳመር አለባችሁ ብዬ አምናለሁ። አሁንም በድጋሚ ለዩቲዩብ ቻናሌ አዲስ ከሆነ ሰብስክራይብ ማድረግ እንዳትረሱ። በጊዜም ለቃችሁ ትምህርታዊ ቪዲዮዎች እንዲደርሷችሁ ኖቲፊኬሽኑን ሳይን ተጫኑ። ባይ ባይ።